የባህል ፌስቲቫሉ ማንነታችንን እንድናሳይና የእርስ በርስ ግንኙነታችንን እንድናጠናክር አድርጎናል ሲሉ የ13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል ተሳታፊዎች ተናገሩ። ባህላችን ለዘላቂ ሰላማችን በሚል መሪ መልእክት የባህል ፌስቲቫልና አውደ ርዕይ በጊዮን ሆቴል ሁለተኛ ቀኑን ይዟል። ተጨማሪውን ከድል ነሳ መንግስቴ እንከታተል። ባህላችን ለዘላቂ ሰላማችን 13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል መሪ መልእክት ነው። በየዓመቱ በሚከበረው በዚህ በዓል እንደተገለጸው ባህላችን ካለው እምቅ አቅም ሊፈጥር ከሚችለው ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጠቀሜታዎች ሊፈጥር ከሚችለው የገጽታ ግንባታ አንጻር ሲመዘን ያለው አስተዋጽኦ ቀላል የሚባል አይደለም። ገና ያልተጠቀምንበትና ያላየነው ግን ሰፊ ነው። በ13ኛው ከተማ አቀፍ የባህል ፌስቲቫል የተለያዩ ብሔር ብሔረሰቦችን ወክለው ከ11ዱም ክፍለ ከተሞች የተገኙ ተሳታፊዎች የፌስቲቫሉን ድባብና የወከሉትን ብሔር ባህል ማስተዋወቂያ መድረክ ማግኘታቸው እንዳስደሰታቸው ገልጸዋል። ብሔር ብሔረሰቦች የተለያዩ አልባሳት፣ የተለያዩ ባህሎችን እያየን ነው። እኛም እያስተዋወቅን ነው። እኛም ወክለን የመጣ ነው። እንደ ኦሮሚያ የባህል ልብስን ነው ወክለን የመጣ ነው። እኛ እንደ ቦሌ ክፍለ ከተማ ወክለን የመጣ ነው። የሶማሌ ክልል አጠቃላይ ባህሉን ሙሉን ያለውን ነገር እያሳየን ያለ ነው። በጣም ባማረ እስከ ግመል ድረስ ባህል፣ ምግብ ጭምር፣ ጭፈራው ሁሉንም ከምርቃ ስነስርዓት የሶማሌ ምርቃ ስነስርዓት ጭምር የጋብቻ ስነስርዓት ምን እንደሆነ ሙሉን እሴቱን ወጉን በጠበቀ ሙሉ ባህሉን እያሳየን ያለ ነው። ከ80 በላይ ብሔር ብሔረሰብ ላላት ኢትዮጵያና ይህን ብዝሃነት እያስተናገደች ላለችው አዲስ አበባ የባህል ፌስቲቫሉ ጉልህ መገለጫ ነው። ለተሳታፊዎቹ ደግሞ ትርጉሙ ትልቅና በቃላት ከመግለጽም በላይ መሆኑን ያስረዳሉ የበዓሉ ባለቤትና ድምቀት ተሳታፊዎች። ያው በዚህ በዓል ላይ መሳተፋችን ለእኛ ለአገሪቱ ትልቅ ትርጉም ነው ያለው ማለት ነው። ኢትዮጵያ ከ82 የብሔር ብሔረሰብ አገር ናትና ሁሉም የራሱን ብሔር እንድናስተዋውቅ አንዱ ከአንዱ የሚማርበት አግባብ አለ ብዬ ነው ማስበው እና ትልቅ ቦታ ነው ያለ፣ ቀጣይነትም ይኖራል ብዬ ነው ማስበው። አብሮነታችን ከምንም ነገር በላይ ትልቅ ምሰሶ እንደሆነ አንድ ሆነን መሄድ እንዳለብን ሁሉም ብሔር ብሔረሰብ እዚህ ምን የምታየው በአማረ በደመቀ የራሱን ባህል ይዞ ደስ በሚል ሁኔታ ነው ዛሬ ፕሮግራሙ የባህል ፌስቲቫሉም የተከፈተው እና በዚህ መልኩ መከበሩ ደግሞ የበለጠ አብሮነታችን እንዲጠናከር፣ አንድነታችን እንዲጠናከር ትልቅ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር መሆኗን ማሳያ መሆኑን የሚያመለክት መሆኑ ነው። የአማራ ክልልን ሕዝብ ባህላዊ እሴቶች ይዘው ከቂርቆስ ክፍለ ከተማ የተገኙ ተሳታፊ በበኩላቸው አውደ ርዕዩና ፌስቲቫሉ ለተሳታፊዎችም ሆነ ለከተማ ነዋሪዎች በተለይ ለወጣቶች ትልቅ አጋጣሚ ፈጥሯል ነው ያሉት። ባህል ነው፣ የሕዝቦች መገለጫ ባህላቸው ነው። በባህላቸው መሰረት አንዱ ሕዝብ ሌላው ሕዝብ ጋር በቅርበት አግኝቶ የሚጠቀምበትን ቁሳቁስ፣ አልባሳቱን፣ የተለያዩ ነገሮችን ለማወቅ የግዴታ እንዳል ፌስቲቫሎች መዘጋጀታቸውና በአንድ መንደር ሁሉንም ለማሳየት መቻላችን በጣም ጥሩ ነው። በዛ ላይ ደግሞ አዲስ አበባ የሚኖሩ ብዙ የአዲስ አበባ ልጆች ወደ ተለያዩ ክልሎች ወጣ ብለው እነዛን ነገሮች ለማየትም ለማወቅም እንዳይቸገሩ እዚሁ መሀል ከተማው ላይ አምጥተን እያሳየናቸውና በተለያዩ ክልሎች ያሉትን የብሔር መገለጫዎች አቅርበናል። ስለዚህ በዛ መሰረት ያው ኢትዮጵያ ሀገራቸውንም እንዲያውቁ አድርገናል ማለት ነው። እስከ ጥር 17 የሚቆየውን በጊዮን ሆቴል የተዘጋጀውን ፌስቲቫል ሁሉም እንዲጎበኝ ጥሪ የቀረበ ሲሆን በሀገር ደረጃ በሚቀጥለው ሳምንት ደግሞ የባህል ሳምንት እንደሚጀመር ታውቋል።